ሰላም ብያለሁ ውድ ተመልካቾቼ ውድ ተማሪዎቼ ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ አጋዥ የሆኑ የኢኮኖሚክስ ሌክቸር ቪዲዮዎችን እንዲሁም ደግሞ ድንቅ መረጃዎችን ያካፈልኳችሁ እንደምገኝ ይታወቃል። ዛሬም እንግዲህ ኮንፊደንስ ኢንተርቫል በሚል አርዕስት ስር መጥቻለሁ ማለት ነው። ሶ ቴስቲንግ ዘ ሲግኒፊካንስ ኦፍ ዘ ኦኤልኤስ ፓራሜትርስ ስሩ ኦር ባይ ዩዚንግ ዘ ኮንፊደንስ ኢንተርቫል። እንግዲህ ከዚህ በፊት በነበሩት ፓርት 12 13 14 ላይ ስለ ስታንዳርድ ኢረር ቴስት ስለ ስቱደንት ቲ ቴስት አውርተን ነበረ። ዛሬ ደግሞ ስለ ኮንፊደንስ ኢንተርቫል ነው ማለት ነው የምናየው። እንግዲህ እዚህ ቻናል ላይ የሚለቀቁ ሌክቸር ቪዲዮዎች የተመቻችሁ ከሆነ አይታችሁት ከወደዳችሁት ላይክ በተኗን ብትነኩ ጊዜ አይወስድባችሁም። እንዲሁም ደግሞ የተለያዩ ዩኒቨርሲቲዎች ላይ ለሚገኙ ጓደኞቻችሁ ሊንኩን ሼር ብታደርጓቸው። በአሁኑ ሰዓት ያው ኢኮኖሚክስ ተማሪዎች ኢኮኖሜትሪክስ 1 2 ብለው ይወስዳሉ። አካውንቲንግ ተማሪዎች እንደ ኮመን ኮርስ ይወስዳሉ። ማኔጅመንት ተማሪዎች ይወስዱታል። ሌሎች የቢዝነስ እና ኢኮኖሚክስ ተማሪዎች ኦልሞስት ሁሉም ማለት ይቻላል እንደ ኮመን ኮርስ ይወስዱታል። እንዲሁም በማስተርስ ደረጃም ኢኮኖሚክስ ላይም አካውንቲንግ ላይም ቢዝነስ ማኔጅመንት ላይም ይሰጣል። ይሄ ሌክቸር ቪዲዮ በነገራችን ላይ ለሁሉም ሊሆን በሚችል መልኩ ስለተዘጋጀ ሊንኩን ሼር ብታደርጉ በቴሌግራም በፌስቡክ በሌሎች መንገዶች ብታጋሩ ደስ ይለኛል። እንዲሁም ደግሞ ሌክቸር ቪዲዮዎቹን ከሚያዩ ተመልካቾች ውስጥ ወደ 70% የሚጠጉ ሰብስክራይብ አላደረጉም። ሰብስክራይብ ብታደርጉ አንደኛ ቻናሉን ትደግፋላችሁ፣ ሁለተኛ ደግሞ በየጊዜው የሚለቃቸው አዳዲስ ሌክቸር ቪዲዮዎችን በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ ዛሬ የምናየው ስለ ኮንፊደንስ ኢንተርቫል ነው። እዚህ ጋር እንደምታነቡት rejections of the null hypothesis doesn't mean that our estimate alpha and beta is the correct estimate of the true population parameter alpha and beta. It simply means that our estimate comes from the sample drawn from a population whose parameter beta is different from 0. እንግዲህ እዚህ ጋር አሁን ኮንክሪት የሆነ ስቴትመንት ነው። ይሄንን ለመረዳት ከዚህ በፊት የነበሩትን ሌክቸር ቪዲዮዎችን ማየት የግድ ነው ማለት ነው። ከዚህ በፊት የነበሩትን ሌክቸር ቪዲዮዎች ለማግኘት ዲስክሪፕሽን ላይ አስቀምጥላችኋለሁ። እስኪ ከዚህ በፊት አይተን የነበረውን ነገር አስታውሰን እንመለስ። ከዚህ የሚላችሁ ከሆነ ሁለት ሃይፖቴሲሶች ነበሩን፣ ነል እና ኦልተርናቲቭ ሃይፖቴሲስ። ስለዚህ ለምሳሌ ለቤታ ከሆነ ለነል ሃይፖቴሲሳችን አለ ቤታ ኢዝ ኢኳል ቱ 0፣ ቤታ ሲግኒፊካንት አይደለም እያልን ነው ማለት ነው። ኦልተርናቲቭ ደግሞ አለን ቤታ ዲፈረንት ፍሮም 0። ቤታ ዲፈረንት ፍሮም 0 ስንል ኔጌቲቭም ፖዚቲቭም ሊሆን ይችላል ማለት ነው። ስለዚህ ለምሳሌ ነል ሃይፖቴሲሱን ሪጀክት ብናደርገው እና ኦልተርናቲቭን አክሴፕት ብናደርገው ቤታ ኢዝ ስታቲስቲካሊ ሲግኒፊካንት እያልን ነው። ቤታ ኢዝ ዲፈረንት ፍሮም 0 እያልን ነው። ለዛ ነው እዚህ ጋር rejections of the null hypothesis doesn't mean that our estimate alpha and beta is the correct estimate of the true population parameter alpha and beta. It simply means that our estimate comes from the sample drawn from the population whose parameter beta is different from 0 ማለት ነው እንጂ የኛ ኤስቲሜትድ ቫልዩዎች አሉ። alpha is the estimators of alpha ነው። beta ደግሞ the estimators of beta ነው። እነዚህ እኩል ናቸው ማለት አይደለም። ኦልተርናቲቭ ሃይፖቴሲሱን አክሴፕት አደረግን ማለት አልፋ is equal to alpha, the estimated values of the intercept is equal to the slope parameter of the intercept ማለት አይደለም። the intercept parameters of the population parameter ነው ማለት አይደለም። በተመሳይ አልፋ estimated values of slope parameter የፖፑሌሽን slope parameter ጋር እኩል ነው ማለት አይደለም። ነል ሃይፖቴሲሱ ሪጀክት ስላደረግን ይሄ ሪጀክት የምናደርግበት የተለያየ ነገር አይተናል። ለምሳሌ በስቱደንት ቴስት ካየነው ቲ ካልኩሌትድ ከቲ ክሪቲካል ከበለጠ ነሉ ሪጀክት እናደርጋለን፣ ኦልተርኔቲቭን ደግሞ አክሴፕት እናደርጋለን። ወይ ደግሞ ስታንዳርድ ኤረር ኦፍ ቤታ ሃት ሌስ ዛን ሃፍ ኦፍ ቤታ ሃትም ከሆነ ነሉን ሪጀክት እናደርጋለን፣ ኦልተርኔቲቭን ደግሞ አክሴፕት እናደርጋለን። ነሉ ሪጀክት አድርገን ኦልተርኔቲቭን አክሴፕት አደረግን ማለት ግን አልፋት እና ቤታት ኮሬክት ኤስቲሜት ናቸው ማለት አይደለም። ወይ ደግሞ አልፋት ኢዝ ኢኳል ቱ አልፋ ቤታት ኢዝ ኢኳል ቱ ቤታ ማለት አይደለም። ቤታ አልፋ ስንል ከሳምፕል ኤስቲሜት ያደረግነው ነው። አልፋ ደግሞ ስንል ፖፑሌሽን ፓራሜትር ኢንተርሴፕት ነው። ቤታ ስንል ኤስቲሜት ያደረግነው ስሎፕ ነው። ቤታ ደግሞ ስንል የፖፑሌሽኑ ነው ማለት ነው። ጉድ ሶ ኢን ኦርደር ቱ ዲፋይን ሃው ክሎዝ ዘ ኤስቲሜት ቱ ዘ ትሩ ፓራሜትር፣ ስለዚህ እኩል ካልሆኑ አልፋት ኢዝ ኢኳል ቱ አልፋ ካልሆነ ቤታት ኢዝ ኢኳል ቱ ቤታ ካልሆነ correct estimate ካልሆኑ in order to define how close the estimate to the parameters we must construct confidence interval። ስለዚህ confidence interval construct ማድረግ ይኖርብናል ማለት ነው። true population parameter ከስንት እስከ ስንት ነው ያለውን የሚለውን ሌፍት ሊሚት እና ራይት ሊሚት ልናበጅለት ይገባል ማለት ነው። ሌፍት ሊሚት እና ራይት ሊሚት
በተወሰነ ኮንፊደንስ ኢንተርቫል ካበጀንለት የኛ ነል ሃይፖቴሲስ እዛ ውስጥ ያልፋል ወይስ አያርፍም ኦልተርናቲቭ ሃይፖቴሲሱ እዛ ውስጥ ያልፋል ወይስ አያርፍም የሚለውን ነገር በቀላሉ ለማየት እንችላለን ለዛ ነው in order to define how close the estimate to the true parameters we must construct confidence interval for the true parameter for what for the true parameters in order to in other words we must establish the limiting values around the estimate within which the true parameter is expected to lie within certain degrees of confidence ለምሳሌ level of significance 5% ከወሰድን 5%ቱ ኢረር ወይ ደግሞ ስህተት የምንሰራበት ነው ስለዚህ የሚቀረው 95% ኮንፊደንስ ኢንተርቫላችን ነው ማለት ነው 5% ኢረር ነው የሚቀረው 95% ኮንፊደንስ ኢንተርቫላችን ነው ማለት ነው so in this respect we say that with a given probability the population parameter will be within the defined confidence interval or confidence limit ስለዚህ ሌፍት ሊሚት አበጀንለት ራይት ሊሚት እናበጅለታለን ሌፍት ሊሚት እናበጅለታለን ለዚህ ደግሞ ኮንፊደንስ ኢንተርቫል ይኖራል ለምሳሌ 95% ሊሆን ይችላል ማለት ነው ሶ እርግጠኛ እንሆናለን ትሩ ፖፑሌሽን ፓራሜትሩ በሌፍት እና በራይት ሊሚቱ መካከል ላይ እንደሚያደርግ በ95% ኮንፊደንስ ይኖረናል ማለት ነው so the limit within which the true beta lies at 1 minus alpha ምክንያቱም አልፋ 5% ነው ካለን 1 minus alpha ደግሞ 1 minus 5% ይሆናል ማለት ነው 1 minus 5% ይሆናል ይሄ ማለት ደግሞ 95% ማለት ነው degrees of confidence ነው so እንዴት ነው ኮንፊደንስ ኢንተርቫላችንን የምንገነባው ሌፍት ሊሚታችን የሚሆነው ቤታ ሃት ማይነስ ስታንዳርድ ኦፍ ቤታ ሃት ታይምስ ቲ ክሪቲካል ነው ራይት ሊሚታችን ደግሞ የሚሆነው ቤታ ሃት ፕላስ ስታንዳርድ ኦፍ ቤታ ሃት ታይምስ ቲ ክሪቲካል ነው ምናልባት በአጭሩ እንደዚህ ልንይዘው እንችላለን ቤታ ሃት ፕላስ ለራይት ነው ማለት ነው ማይነስ ለሌፍት ሊሚት ነው ማለት ነው ስታንዳርድ ኢረር ኦፍ ቤታ ሃት ታይምስ ቲ ክሪቲካል እንደዚህ ማስቀመጥ እንችላለን ማለት ነው ሶ ፕላስ የሚሆነው ለራይት ሊሚት ነው ማይነስ የሚሆነው ደግሞ ለሌፍት ሊሚት ነው ማለት ነው ሶ ስታንዳርድ ኢረር የምንሰራበት ፎርሙላ አለን ከዚህ በፊት ያየነው አለ ለምሳሌ ለቤታ ስንሰራ ሲግማ ስኩዌር ኦቨር ሰሜሽንስ ኦፍ ስሞል ኤክስ ስኩዌር አድርገን ነው ቲ ክሪቲካል አልፋ ኦቨር 2 እና ኤን ማይነስ ኬ ላይ ነው የምናነበው ከየት ነው የምናነበው ከቲ ቴብል ነው የምናነበው ማለት ነው so the test procedure is outlined as follows so first we'll try to construct our null and alternate hypothesis beta is equal to 0 null hypothesis ነው beta different from 0 alternate hypothesis ነው beta different from 0 ካለን two tail test ነው ስለዚህ level of significance ለሁለት እናካፍላለን አልፋችን አልፋ ስንል ይሄ ሪግሬሽን ላይ ያለን አልፋ ማለታችን አለ y is equal to alpha plus beta x plus the error ይሄ እዚህ ጋር ያለው አልፋ ኢንተርሴፕት ነው እዚህ ጋር ግን አልፋ ስላችሁ level of significance ማለት ነው level of significance ማለት ነው good ከዛ እንዴ ነው ዲሳይድ የምናደርገው if the hypothesized values of beta in the null hypothesis is within the confidence interval if the hypothesized values of what hypothesized values of beta in the null hypothesis is within the confidence interval we accept the null and reject the alternative we accept the null and reject the alternative look we have null hypothesis beta is equal to 0 alternative hypothesis beta different from 0 ስለዚህ if the hypothesized values of beta hypothesize ያደረግነው beta confidence intervalአችን ውስጥ ካረፈ beta plus or minus standard of beta times t critical አድርገን ኮንስትራክት ያደረግነው confidence intervalአችን ውስጥ የሚያልፍ ከሆነ null hypothesis አክሴፕት እናደርጋለን ኦልተርኔቲቭን ሪጀክት እናደርጋለን ይሄ ምን ማለት ነው this implies that beta is statistically insignificant ነው ማለት ነው confidence intervalአችን ውስጥ hypothesized values of beta የሚያርፍ ከሆነ ለምሳሌ ከ-1 እስከ 3 ከሆነ ኮንፊደንስ ኢንተርቫላችን ያገኘነው ሶ ቤታ ኢዝ ኢኳል ቱ 0 0 ደግሞ በዚህ መሃል ሊያርፍ ይችላል ስለዚህ ሊያርፍ ስለሚችል null hypothesis አክሴፕት እናደርጋለን ኦልተርኔቲቭን ሪጀክት እናደርጋለን ማለት ነው ኦልተርኔቲቭን ሪጀክት እናደርጋለን ማለት ነው ስለዚህ ቤታ ስታቲስቲካሊ ኢንሲግኒፊካንት ነው ማለት እንችላለን ማለት ነው ነገር ግን በተቃራኒው ቢሆንስ if the hypothesized values of beta ይላፋት ለመጻፍ እንዲመቸን ድጋሜ ያው እንግዲህ የምንሰራበት መንገድ ብዙ ማመቻ አይደለም እናንተን ለማስረዳት ካለ መስራት በሚለው ነው ማለት ነው good if the hypothesized values of beta in the null hypothesis is outside the limit reject null hypothesis and accept the alternate hypothesis አሁንም null hypothesis አለን
beta is equal to 0 alternative hypothesis አለን beta different from 0 confidence interval construct ስናደርግ ምንድነው የምናደርገዋለን ላጥፋት beta hat plus or minus standard error of beta hat times t critical ነው የምናደርገው ለምሳሌ ይሄ ያገኘነው ከ2 እስከ 125 ቢሆን ኮንፊደንስ ኢንተርቫላችን እንደዚህ ቢሆን እዚህ መካከል ላይ 0 ሊኖር አይችልም ሌፍት ሊሚታችን 2 ነው ራይት ሊሚታችን 125 ነው ስለዚህ ነል ሃይፖቴሲስ እናደርጋለን ሪጀክት እናደርጋለን አልተርናቲቭስ አክሴፕት እናደርጋለን ማለት ነው so well if the hypothesized values of beta in the null hypothesis is outside the limit reject the null hypothesis and accept the alternative hypothesis this indicates that beta is statistically significant እስኪ በቁጥር ደግሞ ስናየው የበለጠ ግልጽ ይሆንላችኋል suppose we have estimated the following regression line from the samples of 20 observations ስለዚህ ከ20 observation ከ20 ከሚሆኑ ሳምፕሎች የሚከተለውን regression estimate አደረግን y is equal to 128.5 plus 2.88x plus the error ስለዚህ ይሄ አልፋ ነው ማለት ነው አልፋ hat ነው ማለት ነው ይሄ ደግሞ ቤታ hat ነው ማለት ነው እዚህ ጋር ምን አለን ስታንዳርድ ኤረር አለ ሁሉ ጊዜም ከሬግሬሽን ላይን ስር በብራኬት ቁጥሮች ከተቀመጡ የመጀመሪያው ቁጥር ሁሉ ጊዜም ስታንዳርድ ኤረር ነው ተብሎ ባይነገራችሁም ባይ ዲፎልት ሪፖርቲንግ ሜተድ ስለሆነ ስታንዳርድ ኤረር ነው ስታንዳርድ ኤረር ኦፍ አልፋ እና ስታንዳርድ ኤረር ኦፍ ቤታ አለን ማለት ነው then the value in the bracket are standard error ይላል እዚህ ጋር a construct 95% confidence interval for the slope parameter construct a 95% confidence interval for the slope parameter ሁለተኛው ደግሞ test the significance of the slope parameter using the constructed confidence interval እንግዲህ አሁን ምንድነው confidence intervalውን መጀመሪያ ኮንስትራክት ማድረግ ነው beta hat plus or minus standard error of beta times t critical ስለዚህ ለምሳሌ ቤታ ስንት ነው እዚህ ጋር ያለው 2.88 ስለዚህ የመጀመሪያው ማይነስ እናደርጋለን ስታንዳርድ ኤረር ስንት ነው 0.85 ከዛ ከቴብል ላይ እናነባለን t critical ስናነብ ሁለት ፓራሜትር ነው ያለን ስለዚህ n - k degrees of freedom ሰጠናል 18 ይሆናል ማለት ነው 20 ሲቀነስ 2 ስለሆነ ሌላስ 95% ኮንፊደንስ ኢንተርቫል ስለሚል እና ደግሞ ነል ሃይፖቴሲሳችን ኦልተርኔቲቭ ሃይፖቴሲሳችን ቤታ ዲፈረንት ፍሮም 0 ስለሚል አልፋ ኦቨር 2 ነው የሚሆነው አልፋችን ስለ ማለት ነው 95% ኮንፊደንስ ኢንተርቫል ካለ 5% ኤረር ኮሚት የምናደርግበት ነው ስለዚህ 0.05 ኦቨር 2 ይሆናል ማለት ነው 0.025 ይሆናል እና 18 ከዚህ level of significance 0.025 ለዋን ቴል degrees of freedom 18 አድርገን ከቴብል እናነባለን ማለት ነው ሶ ይሄ ሌፍት ሊሚት ይሆናል ራይት ሊሚቱ ደግሞ 2.88 ሲደመር ይሆናል ማለት ነው ፕላስ 0.85 ስታንዳርድ ኤረሩ ታይምስ t ክሪቲካል ከቴብል ላይ እናነበው ማለት ነው ከዛ በኋላ ሃይፖቴሳይዝ ያደረግነው values of beta is equal to 0 ነው የሚለው ነል ሃይፖቴሲሳችን እዚህ ኢንተርቫል ውስጥ የሚያርፍ ከሆነ we accept the null reject the alternative the variable is statistically insignificant ነገር ግን ሃይፖቴሳይዝ ያደረግነው values of beta null hypothesis ላይ ያለው እዚህ ኢንተርቫል ውስጥ የማያርፍ ከሆነ we reject the null accept the alternative the variable is statistically significant እንላለን ማለት ነው እስኪ እንየው so the limit within which the true beta lies at 95% confidence interval is beta plus or minus standard of beta times t critical ነው so beta 2.8 ነው standard of beta 0.8 ነው so t critical at what at 0.025 ምክንያቱም 95% confidence interval ከሆነ የምትቀረው 5% ናት ነል ሃይፖቴሲሳችን ደግሞ ቤታ is equal to 0 ነው ኦልተርኔቲቭ ደግሞ ቤታ ዲፈረንት ፍሮም 0 ነው ዲፈረንት ፍሮም 0 ካለ ቱ ቴል ቴስት ነው ስለዚህ 5%ቷ 0.05 ለሁለት ትከፈላለች 0.025 ይሆናል ማለት ነው እዛ ነው እዚህ ጋር 0.025 ያልነው ሌቭል ኦፍ ሲግኒፊካንስ ነው ማለት ነው and degrees of freedom ደግሞ 18 ነው n - k ነው ብያቸዋለሁ n 20 ነው የሰጠን k ደግሞ ነምበር ኦፍ ፓራሜትር ነው አልፋ እና ቤታ ሁለት አድርገናል 18 አለን ማለት ነው አሁን ከቴብል ላይ እናነባለን ለዋን ቴል 0.025 እና 18 ዲግሪስ ኦፍ ፍሪደም ያለውን ከቲ ቴብል ላይ እናነባለን ማለት ነው ሶ ምናልባት ከዚህ በፊት የነበረው ሌክቸር ቪዲዮ ካያችሁ ቁጥሩ ከዛ ጋር ተመሳሳይ ነው ዲግሪስ ኦፍ ፍሪደም 18 ነው ያዘን ከላይ ደግሞ ሌቭል ኦፍ ሲግኒፊካንስ እንይዛለን ስንት 0.025 ለዋን ቴል 0.5 ለቱ ቴል ሶ ይሄ ማለት ነው ስለዚህ ቁጥሯችን ናት 2.101 ስለዚህ 2.101 ነው ማለት ነው 2.101 ነው ማለት ነው ስለዚህ
ኮንፊደንስ ኢንተርቫላችን አሁን ኮንስትራክት እናደርግ 2.88 ቤታ ማለት ነው ማይነስ 2.101 ቲ ክሪቲካል ማለት ነው ታይምስ ስታንዳርድ ኤረር 0.85 ስለዚህ ይሄ ሌፍት ሊሚት ነው ማለት ነው ራይት ሊሚት ደግሞ 2.88 ፕላስ ይሆናል ማለት ነው ቲ ክሪቲካል 2.101 and then standard error of beta 0.85 so እዚህ ጋር ባጭሩ የተቀመጠው ፕላስ ኦር ማይነስ ተብሎ የተቀመጠው እሱ ነው ማለት ነው ሶ ምን እናገኛለን ሌፍት ሊሚት ይሄኛውን አብስታችሁ ተቀናነሱ ምናልባት ፓውዝ አድርጋችሁት መስራት ትችላላችሁ 1.09 ይመጣል ይሄ ሌፍት ሊሚት ነው ማለት ነው ራይት ሊሚት ደግሞ 4.67 ይመጣል ማለት ነው ስለዚህ ሌፍት ሊሚት እና ራይት ሊሚት አገኘን አሁን አንድ ነገር እንዳንረሳ ነልና ኦልተርኔቲቭ ሃይፖቴሲሳችን ነል ሃይፖቴሲሳችን ምንድነው የሚለው beta is equal to 0 ኦልተርኔቲቭ ሃይፖቴሲሳችንስ beta different from 0 ስለዚህ አሁን ሌፍት ሊሚታችን 1.09 ነው ራይት ሊሚታችን ደግሞ 4.68 ነው at 95% ኮንፊደንስ ኢንተርቫል እዚህ ጋር ደግሞ ነል ሃይፖቴሲሳችን h ኖት ነል ሃይፖቴሲሳችን ምንድነው የሚለው beta is equal to 0 ነው እዚህ ጋር 0 ሊኖር የሚችልበት ምንም አይነት ሩም የለም ምክንያቱም ሌፍት ሊሚታችን ከአንድ ነው የሚጀምረው ራይት ሊሚታችን ደግሞ የሚያርቀው 4.67 ነው ስለዚህ 0 ሊሆን አይችልም 0 ሊሆን አይችልም ማለት ነል ሃይፖቴሲሳችን ሪጀክት እናደርጋለን ኦልተርኔቲቭ ሃይፖቴሲሳችን ደግሞ አክሴፕት እናደርጋለን ዲፈረንስ ፍሮም 0 የሚለውን አክሴፕት እናደርጋለን ስለዚህ ምንድነው ማለት ነው ቤታ ስታቲስቲካሊ ሲግኒፊካንት ነው ማለት ነው so the value beta in the null hypothesis is 0 ነል ሃይፖቴሲሳችን ላይ ያለው which implies that it is outside of the confidence interval እዚህ ውስጥ መግባት አይችልም ኮንፊደንስ ኢንተርቫላችን ነው ሴንስ ቤታ is statistically significant so በዚህ መንገድ ነው ማለት ነው የምንሰራው ምንም አይነት ጥያቄ ካላችሁ በኮሜንት መስጫው ላይ ጻፉልኝ so ይሄ ደግሞ ስታንዳርድ ሜተድስ ኦፍ ሪፖርቲንግ ነው ሪፖርቲንግ the result of regression analysis መጀመሪያ ኢንተርሴፕቱን ከዛ ስሎፑን ከዛ ኢንዲፔንደንት ቫሪያብል ከዛ ኢረር አለን ከዛ ሁሉ ጊዜም ከሪግሬሽኑ በታች በፓራንተሲስ በብራኬት የሚቀመጠው ሁሉ ጊዜም ስታንዳርድ ኢረር ነው ከዚህ በታች እንደገና ሌላ ብራኬት ልታገኙ ይችላልላችሁ ይሄ ቲ ቴስት ነው ወይ ደግሞ ቲ ቫልዩ ነው ለምሳሌ ቲ ቫልዩ ማለት በነገራችን ላይ ቲ ካልኩሌተር ቅድም ስናይ ነበር ቤታ ኦቨር ስታንዳርድ ኤረር ኦፍ ቤታ ለማ ከሆነ ለቤታ ከሆነ አሁንም ቲ ካልኩሌተድ አልፋ ሃት ያው ኤስቲሜተር ናቸው እነዚህ ኦቨር ስታንዳርድ ኤረር ኦፍ አልፋ ሃት ለማ ከሆነ ለአልፋ ከሆነ ስለዚህ ለምሳሌ እዚህ ጋር ይሄ አልፋ ሃት ነው ይሄ ደግሞ ቤታ ሃት ነው 128.5 ለ38.2 ታካፍሉ 3.32 ታገኛላችሁ ይሄ ቲ ካልኩሌተር ነው ማለት ነው እዚህ ጋር ደግሞ ለቤታ 2.88 ቤታ ኦቨር ስታንዳርድ ኦፍ ቤታ 0.85 ብታካፍሉ 3.38 ታገኛላችሁ ማለት 3.38 ታገኛላችሁ ሶ ይሄ ቲ ቫልዩስ ኦፍ አልፋ እና ቲ ቫልዩስ ኦፍ ቤታ ነው ማለት ነው በነገራችን ላይ ቲ ቫልዩዎቹን ብቻ በማየት ቫሪያብሉ ሲግኒፊካንት ነው ኢንሲግኒፊካንት ነው ማለት እንችላለን ለምሳሌ ያገኛችሁ ቲ ቫልዩ ሩል ኦፍ ተምብ አለ ያገኛችሁ ቲ ቫልዩ ኢን አብሶሉት ቫልዩ ከ1.96 በላይ ከሆነ at 5% ያ ቫሪያብል ሲግኒፊካንት ነው ማለት ነው ወይ ደግሞ ቀጥታ ሁለት እንኳን ብትወስዱ ከሁለት በላይ ከሆነ ኢን አብሶሉት ቫልዩ ከሁለት በላይ ከሆነ ያ ቫሪያብል ስታቲስቲካሊ ሲግኒፊካንት ነው ማለት ነው ለምሳሌ እዚህ ጋር አልፋ ቲ ቫልዩ 3.36 ነው ስለዚህ አልፋ ስታቲስቲካሊ ሲግኒፊካንት ነው ዲፈረንት ፍሮም 0 ነው ማለት ነው እዚህ ጋርም ለቤታም 3.38 ነው ስለዚህ ከሁለት በላይ ነው at 5% ቤታ ስታቲስቲካሊ ሲግኒፊካንት ነው ወይ ደግሞ ኤክስ ዋይ ላይ ኢምፓክት አለው ማለት ነው ምክንያቱም ቲ ቫልዩ ከሁለት በላይ ስለሆነ ማለት ነው በርግጥ ኖርማል ሩላችን ምንድነው ቲ ካልኩሌትድ ግሬተር ዛን ቲ ክሪቲካል ከሆነ ነው አክሴፕት እናደርገው ነገር ግን ሩል ኦፍ ተምብ አለ ቲ ቫልዩ ከ1.96 በላይ ከሆነ ወይ ደግሞ ከሁለት በላይ ከሆነ አጠጋግተ ነው ቫሪያብሉ ስታቲስቲካሊ ሲግኒፊካንት ነው ማለት ነው ሶ ቲ ቫልዩአችን ከ1.96 ወይ ደግሞ ከሁለት በላይ ከሆነ ይሄ ነገር ሆልድ ያደርጋል ይያል ነው ቲ ካልኩሌትድ ከቲ ክሪቲካል ይበልጣል ይያል ነው ያ ማለት ደግሞ ነል ሃይፖቴሲሳችን ሪጀክት እናደርጋለን ቤታ is equal to 0 ሪጀክት ይደረጋል ኦልተርኔቲቭ ሃይፖቴሲስ ቤታ ዲፈረንት ፍሮም 0 ደግሞ አክሴፕት ይደረጋል ማለት ነው በጣም አመሰግናችኋለሁ ቻፕተር 2 ጨርሰናል ሀብታሙ ለገሰ ነኝ ሀረማያ ዩኒቨርሲቲ ቢዝነስ ኤንድ ኢኮኖሚክስ ኮሌጅ የኢኮኖሚክስ ትምህርት ክፍል መምህር ነኝ እንግዲህ እናንተን በተለይ ለኤግዚት ኤግዛም ሊያግዛችሁ ይችላል ባልኩት መልኩ ሌክቸር ቪዲዮዎችን እየሰራሁላችሁ ነው እነዚህ ሌክቸር ቪዲዮዎች ምናልባት ተጠቅማችሁ ከሆነ መታሰቢያነቱ ለናቴ ለወይዘሮ ወይንሸት አበበ እንዲሁም ለአባቴ ለአቶ ለገሰ ፈይሳ መሆኑን ላሳውቃችሁ እወዳለሁ ከዚህ በተጨማሪ
ምንም አይነት ጥያቄዎች ካላችሁ እንድሰራላችሁ የምትፈልጉት ነገር ካለ እስካሁን ድረስ በነበሩት ፓርቶች ቻፕተር 2 እንግዲህ 15 ክፍል ነው ወስጄ ዲቴል ነው ያየሁትኝ ምንም የዘለልኩት ፓርት አለ ብዬ አላስብም። ምናልባት ግን እናንተ በክላስ ውስጥ ያያችሁት ሌላ ተጨማሪ ነገር ካለ ኢንፎርም ብታደርጉኝ ጨምሬ እሰራላችኋለሁ። እኔ ግን ካሪኩለሙን በመከተል ሁሉንም ፓርቶች ከቨር ለማድረግ ሞክሬያለሁ። ስለዚህ ምንም ጥያቄ ካላችሁ ከመጠየቅ ወደ ኋላ እንዳትሉ። ሼር ማድረግ፣ ላይክ ማድረግ፣ ሰብስክራይብ ማድረግ የጥቂት ሰከንድ ስራ ነው። ስለዚህ ያንን በመስራት ቻናሉን ማገዝ ትችላላችሁ ማለት ነው። ከልብ አመሰግናለሁ። መልካም ጊዜ